ትምህርት ለሀገር ልማትና ሁለንተናዊ እድገት መሰረት በመሆኑ ሁሉም ለጋራ እድገትና ስኬት የድርሻውን መወጣት እንዳለበት በንቅናቄ መድረኩ ላይ ተገኝተው የመክፈቻ ንግግር ያደረጉት የክልሉ ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ገልጸዋል። ይህን በተቀናጀ መንገድ የአንድ ሴክተር ቢሮ ወይም የታችኛው ተዋረድ ያለው መዋቅር ስራ ብቻ ሳናደርግ በክልል ደረጃም ያለን በዞንም በወረዳም በታችኛው መዋቅርም ላይ ያለው ሌሎች ባለድርሻ አካላትን ጭምር በማሳተፍ አንድ ላይ ከተረባረብን ወደሚፈለገው አይነት ደረጃ መምጣት እንችላለን የሚል እምነት አለኝ። በእውቀት ላይ ያልተመሰረቱ የኢኮኖሚ ማህበራዊና ፖለቲካዊ ጉዳዮች ለዘላቂ ልማትና ሰላም መሰናክል መሆናቸውን የገለጹት ምክትል ርዕሰ መስተዳድሩ ዜጎችን በትምህርቱ ዘርፍ በስነ ምግባር መገንባትና ማነጽ ወሳኝ ጉዳይ ነው ብለዋል። ሁሉም ዜጎች ፍትሃዊ የትምህርት ተደራሽነትን ለማሳካትና ተጠቃሚ እንዲሆኑ ትኩረት ተሰጥቶ እየተሰራ መሆኑን የገለጹት ደግሞ በምክትል ርዕሰ መስተዳድር ማዕረግ የክልሉ ማህበራዊ ዘርፍ ክላስተር አስተባባሪና የትምህርት ቢሮ ኃላፊ አቶ አልማው ዘውዴ ናቸው። በሀገራችን ብሎም በክልላችን የትምህርት ሪፎርሙን ተከትሎ ከ2013 ዓ.ም ጀምሮ የአጠቃላይ ትምህርት የስርዓተ ትምህርት ዝግጅት በማድረግ የሙከራ ትግበራ እየተደረገ ይገኛል። በዚህም ለሙከራ ትግበራ የተዘጋጁ የመማሪያና ማስተማሪያ መጻሕፍት ጥራት በማሻሻል ረገድ ውጤታማ ተግባር ተከናውኗል። ባለፉት ዓመታት ከትምህርት ተደራሽነትና ፍትሐዊነት አንጻር የተመዘገቡ ውጤቶች አበረታች ቢሆኑም ከትምህርት ተሳትፎ አንጻር አሁንም የትምህርት ዕድል ተጠቃሚ ያልሆኑ ዜጎች ቁጥራቸው ቀላል አይደለም። ከትምህርት ጥራትና ውስጣዊ ብቃት አንጻርም ሰፊ ክፍተት እንዳለበት ተገምግሟል። በየደረጃው ያለው አመራር፣ ባለሙያ፣ መምህራንና የትምህርት አመራሮች ብቃትና ተነሳሽነት ለትምህርት ከተሰጠው ትኩረት አኳያም መሰረታዊ ጉድለት ያለበት እንደሆነ መለየት ተችሏል። አዲሱ ስርዓተ ትምህርት ተግባራዊ በመደረግ ላይ መሆኑን የገለጹት አቶ አልማው ከግብዓት እጥረትና ከክህሎት ክፍተት አኳያ የታዩትን ውስንነቶች በቀጣይ በጀት ዓመት የእቅድ አካል ተደርገው እንደሚከናወን ተናግረዋል። የትምህርት ቤት አመራሮችን የትምህርትና ስልጠና ዝግጅት በማሻሻል ትምህርት ቤቶች ለደረጃው ብቁ በሆኑ የትምህርት ቤት አመራሮች እንዲመሩ በማድረግ የትምህርት ውጤታማነት ማሻሻል በትምህርት ፍኖተ ካርታው ከፍተኛ ትኩረት የተሰጠው ጉዳይ ነው። ስለዚህ በተገቢው የትምህርት አመራሩ አቅም እያሻሻለ እንዲሄድ መስራት ይጠበቅብናል። የጎልማሶች ትምህርት በታቀደው ልክ ለማከናወን የቅንጅት ማነስ፣ የተማሪዎች መጠን ማቋረጥና ተመሳሳይ ችግሮች መፍትሄ ማግኘት እንዳለባቸው የገለጹት የውይይቱ ተሳታፊዎች የመምህራን ጥቅማጥቅምና የክህሎት ማሻሻያ ጉዳዮችን ተግባራዊ ለማድረግ የተጀመሩ ጥረቶች ተጠናክሮ መቀጠል አለባቸው ብለዋል። ከተሳታፊዎች ለተነሱ ጥያቄዎችና አስተያየቶች ምላሽና ማብራሪያ የሰጡት የክልሉ መንግስት ዋና ተጠሪ አቶ ጸጋይ ማሞ ትምህርት ቤቶችን በተገቢው ከማደራጀት አኳያ የአካባቢው ማህበረሰብ ሚናውን መወጣት እንዳለበት አሳስበዋል። የተለያዩ ነገር መንግስት ድጋፍ ማድረግ ያለበትም ከደሞዝም ጥቅማ ጥቅም አንጻር የሀገሪቱ እንትን እየጠበቀ መስራት አለብን። ጎን ለጎን የመምህራን ስብና ላይም ሰፊ ጉድለት አለ። እሱ ላይ በደንብ መስራት አለብን። ተምሮም በአግባቡ ዲግሪ ይዞ የሚወጣ ሰው ችግር ባለበት ጭራሽ ፎርጅድ ተጨምሮ ያልተማረ ሰው እንግዲህ መምህሩን ሊቀጠር ማለት ነው። የተማረው ችግር አለበት እያልን ያልተማረ ደግሞ ሲሄድ ምን ሊመጣ እንደሚችል እንትን ቪሽየስ ነው ሰርክላችን። የብር ችግር የግባት ችግር ይፈጥራል። የግባት ችግሩ እውቀት የሌለው ሰው ያመነጫል። እውቀት የሌለው ሰው ደግሞ ሌላ እውቀት የሌለው ሰው እያባዛ በዛ መንገድ እየሄድን በጣም ከፍተኛ ችግር ውስጥ መጠንቀቅ አለብን። ለትምህርት ጥራት መጠበቅ መሰናክል የሆኑ ጉዳዮች ትኩረት ተደርገው መስራት እንዳለባቸው የባለድርሻ አካላት ቁርጠኝነት ይጠበቃል ብለዋል አቶ ጸጋዬም። በመድረኩ ላይ የክልሉ መንግስት ከፍተኛ አመራሮችና ከሁሉም ዞኖች የተወጣጡ የትምህርት ባለሙያዎችና ባለድርሻ አካላት ተካፋይ ሆነዋል።